ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ዋላችሁ? ለዕለተ ሰኞ መደመጥ ያለባቸውን አራት ወሳኝ አጫጭር መረጃዎቻችንን ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋግራለን። በቅድሚያም አርዕስተ ዜናዎቹን እናስደምጣችኋለን። ወራሪው ጁንታ ቡድን ኩታ በርን ለመያዝ እያንዣበበ እንደሚገኝ ታወቀ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በቁም እስር ላይ እንደሚገኙ ተነገረ። ከመቀሌ ውጪ በሁለት የተለያዩ ስፍራዎች የአየር ጥቃቶች መፈጸማቸውን መንግስት አስታወቀ። የደቡብ አፍሪካ ፖሊስ በጆሃንስበርግ ታግተው የነበሩ 11 ኢትዮጵያውያንን ከእገታ ማስለቀቁ ተናገረ። ወደ ዝርዝር መረጃዎቻችን እንሸጋገራለን። ኩታ በር መሃል ከተማና ትምህርት ቤት ውስጥ ተሰብስቦ የነበረውን ኃይል በአየር ኃይልና በእግር ጦር ከጥቅም ውጪ ሆኗል። በርካታ የቡድን መሳሪያዎችም ወድመዋል። አሁንም ከደላንታ በተለያየ ወንዝ ተከትሎ ተጨማሪ ኃይል እያስገባ ይገኛል። አሁን ከኩታ በር ራቅ ብሎ ወርቃያ አካባቢ አሁን ጦርነት እየተካሄደ መሆኑን ታውቋል። ከታች ከበሮ ስላሴና ከታች ከሐይቅ እንዲሁም ከደላንታ በተለያየ ወንዝ በኩል አሁንም ተጨማሪ ኃይል እያስገባ ስለሆነ ጥንቃቄ ያስፈልጋል። አየር ኃይላችን ቆንዴት የሚባል ተራራ ላይ ጁንታው ከደላንታ ወደ ኩታ በር ሲያመጣ ብዙ ተሽከርካሪዎቹ በአየር ኃይል ተመቱበታል። በሽሎ ወንዝ አካባቢ ተሪ የሚባል ቦታ ላይ ከጎሽ ሜዳ ያመጣውን ኃይል በአየር ኃይል ተመቷል። ከዚሁ ከተሪ ወደ ደንታ ለመሻገር ሲሞክር በተሰበሰቡበት በአየር ኃይል ተመቷል። በስቴማን ዘርፎ ጭኖ ለመሄድ ሲሞክር በአየር ኃይል ተመቷል። ወረባቦ ወረዳ አዳሚ ላይ ተሰብስቦ ወደ ባቲ ለመሄድ እንቅስቃሴ ያደረጉ ስለሆነ ጥንቃቄም ያስፈልጋል። ወደ ቀጣይ መረጃ ስንሸጋገር ከመቀሌ ውጪ በሁለት የተለያዩ ስፍራዎች የአየር ጥቃቶች መፈጸማቸውን መንግስት አስታወቀ። የኢትዮጵያ መንግስት የአውሃት ይዞታዎች ናቸው ባላቸው ከመቀሌ ውጪ በሚገኙ በሁለት የተለያዩ ስፍራዎች ላይ የአየር ድብደባ መፈጸሙን የመንግስት ኮሙኒኬሽን አገልግሎት አስታወቀ። መንግስት ዛሬ ጥቅምት 14 ቀን 2014 መፈጸማቸውን ባሳወቃቸው የአየር ጥቃቶች በሁለት የተለያዩ ስፍራዎች ላይ ባሉ ኢላማዎች ላይ ጉዳት ማድረሱን በተከታታይ የወጡት መግለጫዎች አመልክተዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው በይፋዊ ትዊተር ገጻቸው ላይ ባሰፈሩት ጽሁፍና ለሮይተርስ ዜና ወኪል በሰጡት ቃል የጥቃቱን መፈጸም አረጋግጠዋል። የመንግስት ኮሚኒኬሽን አገልግሎት ጽህፈት ቤት በቀዳሚነት ባሰራጨው አጭር መግለጫ ላይ የመጀመሪያው የአየር ጥቃት በምዕራብ ግንባር የህወሓት ቡድን ማሰልጠኛና የሰው ኃይል ማደራጃ ነው በተባለው ማይጠብሪ ላይ የተፈጸመ መሆኑን ገልጿል። በተከታይነት ደግሞ አድዋ አካባቢ የሚገኝ ቡድን ወታደራዊ ትጥቅና አልባሳት የሚያመርትበት ማዕከል በአየር ጥቃቱ መውደሙን በመግለጽ የአልባሳት ማምረቻው የኢትዮጵያ መከላከያ ሰራዊት የደንብ ልብስ ተመሳስሎ የሚመረትበት ነው ተብሏል። የመንግስት ቃል አቀባይ የሆኑት ለገሰ ቱሉ ለሮይተርስ ዜና ወኪል በማይጠብሪ የህወሓት ስልጠናና የከባድ መድፍ ማስቀመጫ ቦታዎች ላይ የተሳካ የአየር ጥቃት መፈጸሙን አረጋግጠዋል። ዜና ሱዳን። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በቁም እስር ላይ እንደሚገኙ ተነገረም። አሁን በደረሰን መረጃ በሱዳን የአስቸኳይ ጊዜ አዋጅ ታውጇል። የሱዳን ጦር አዛዥ ሌተናንት ጀነራል አብዱል ፈታህ አልቡርሃን መግለጫ ሰጥተዋል። የሉዓላዊ ምክር ቤትና ሚኒስትሮች ምክር ቤት የፈረሰ መሆኑን አስታውቀዋል። በተጨማሪም የሱዳን ወታደራዊ አመራር በርካታ የሲቪል መንግስት አመራሮችን እያሰረ ይገኛል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በወታደራዊ አመራሩ በቁም እስር እንዲቆዩ መደረጋቸው ተነግሯል። የአገሪቱ ወታደራዊ አመራር ከትናንት ሌሊት ጀምሮ እያካሄደው ነው የእስር ዘመቻ ጠቅላይ ሚኒስትሩን በቁም እስር እንዲቆዩ ከማድረጉ ተጨማሪ ሲቪል አመራሮችን እያሰረ እንደሚገኝ አልሀደስ እየተባለው ቴሌቪዥን ዘግቧል። እንደ ቴሌቪዥኑ ዘገባ እስካሁን ድረስ በቁጥጥር ስር ከዋሉት መካከል የኢንዱስትሪ ሚኒስትሩ ኢብራሂም አልሼህ፣ የማስታወቂያ ሚኒስትሩ ሐምዛ ባሉል፣ የአብደላ ሐምዶክ ሚዲያ አማካሪ ፈይሰል መሐመድ ሳሌህ ይገኙበታል። ከነዚህ በተጨማሪም የሱዳን ሉዓላዊ ምክር ቤት ቃል አቀባይ የሆኑት ሙሐመድ ለፊቂ ሱሌይማንና የካርቱም ገዢ አይመን ኻሊድ በቁጥጥር ስር ከዋሉት መካከል ተካተዋል።
የህንኑን ተከትሎም ሱዳናውያን ወደ አገሪቱ መዲና ካርቱም አደባባዮች ለተቃውሞ መትመም የጀመሩ ሲሆን የመገናኛ አገልግሎት በመቋረጡ መረጃዎች በበቂ ሁኔታ እየወጡ አለመሆኑን የአልጀዚራ ዘገባ አመልክቷል። የዜና ተቋሙ በሪፖርቱ የሱዳን ወታደራዊ አመራር ወደ ካርቱም የሚወስዱ ሁሉንም መንገዶች መዝጋቱን ጠቅሷል። ሱዳን በቅርቡ መፈንቅለ መንግስት ተካሂዶባት እንደከሸፈ መነገሩ አይዘነጋም። መፈንቅለ መንግስቱን ተከትሎ በሱዳን ጦርና በሲቪል መንግስት መካከል ቅራኔ መነሳቱን የሚያመለክቱ መረጃዎች ሲወጡ ቆይተዋል። ባለፉት ቀናት በአገሪቱ መዲና ካርቱም በተለያየ ጊዜ ሁለቱንም አካላት የሚቃወሙ ሰልፎች ተስተናግደዋል። አሁን በደረሰን መረጃ ተጨማሪ መረጃ፣ የሱዳን ወታደራዊ አመራር በቤት ውስጥ በቁም እስር ላይ እንደነበሩ የተነገረው የአገሪቱን ጠቅላይ ሚኒስትር አብደላ ሐምዶክን ወዳልታወቀ ስፍራ እንዳዘዋወሯቸው አልጀዚራ ዘግቧል። በተጨማሪም የቀድሞው የሱዳን አማጺ ቡድን መሪ በቁጥጥር ስር መዋላቸው ተሰምቷል። የሱዳን ህዝቦች ነጻነት እንቅስቃሴ ምክትል መሪው ያሲር አርማን በዛሬው ዕለት በቤታቸው በቁጥጥር ስር መዋላቸውን የተሰማው ያሲር አርማን ከሀገሪቱ የሽግግር ባለስልጣናት ጋር ባለፈው አመት የስምምነት ፊርማ ማድረጋቸውን ተከትሎ የጠቅላይ ሚኒስትር አብደላ ሐምዶክ አማካሪ ነበሩ። በሱዳን በዛሬው ዕለት በቁም እስር እንዲቆዩ ተደርጓል የተባሉት ጠቅላይ ሚኒስትር አብደላ ሐምዶክ ሱዳናውያን አብዮታቸውን እንዲከላከሉ ጥሪ አቅርበዋል። በቀጣይ መረጃችን የደቡብ አፍሪካ ፖሊስ በጆሃንስበርግ ታግተው የነበሩ 11 ኢትዮጵያውያንን ከእገታ ማስለቀቁ ተነግሯል። ፖሊስ አስለቅቋቸዋል ከተባሉት መካከል 5 ሰዎች የታገቱት ዌስተርን ኬፕ ከተባለ አውራጃ መሆኑን ነው የተሰማው። በሌላ በኩል ፖሊስ ከትናንት በስቲያ 2 ተጠርጣሪ አጋቾችን በቁጥጥር ስር እንዳዋለ መናገሩን የተገለጸ ሲሆን ተጠርጣሪዎቹ ታጋቾቹ የታገቱበትን መጋዘን ሲጠብቁ የነበሩ ኢትዮጵያውያን ናቸው ተብሏል። የአጋቾች ዓላማ የእገተ ገንዘብ መጠየቅ ሳይሆን እንዳልቀረ ተነግሯል። በርካታ ኢትዮጵያውያን ለስራ በሚያቀኑባት ደቡብ አፍሪካ በቅርብ ጊዜያት ሰዎችን እያገቱ ገንዘብ መጠየቅ እየተለመደ መምጣቱን አምባ ዲጂታል በሀገሩ ከሚኖሩ ኢትዮጵያውያን ሰምቷል። በደቡብ አፍሪካ ጆሃንስበርግ ከተማ በተመሳሳይ ባለፈው ሳምንት 50 ኢትዮጵያውያንን በማገትና በህገ ወጥ የሰዎች ዝውውር የተጠረጠረ ግለሰብ ፍርድ ቤት መቅረቡ ተነግሮ ነበር። የ50 አመቱ አህመድ ካፌቾ ባለፈው ሳምንት ከ12 እስከ 50 አመት እድሜ ክልል ውስጥ የሚገኙ 50 ኢትዮጵያውያንን ያገተው ዘካሪያ በተባለ መናፈሻ ውስጥ ነበር። ግለሰቡ ታጋቾቹ እንዲለቀቁ ከቤተሰቦቻቸው ገንዘብ በመጠየቅ ወንጀል ነበር በቁጥጥር ስር የዋለው። የአገሪቱ ብሔራዊ አቃቤ ህግ ቃል አቀባይ ከእገታው የተረፉት ሰዎች ወደ ደቡብ አፍሪካ እንዴት እንደገቡና በአገሪቱ ውስጥ ያሉበትን ሁኔታ ለማወቅ ከሀገር ውስጥ ጉዳይ መምሪያ ጋር እየሰራ መሆኑን መግለጹም ተነግሯል። ክቡራን አድማጮቻችን ለዕለተ ሰኞ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሀ ነበርኩኝ። የዩቲዩብ ቻነላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ የደውል ምልክቷን መጫኑን አይርሱም።